አው ላንቺ ነው ሀገሬ ክብር ለጀግናው መከላከያ ሰራውታችን ለሀገር መከላከያ ክብር ቆማለሁ ይህ የማይነቀነቅ አቋሚ ነው የትግራይ ተወላጅ ኢትዮጵያዊ ነኝ ለሀገር መከላከያ ክብር ቆማለሁ ሀገር መከላከያ እየሰራ ያለ ለመላው የትግራይ ህዝብ ከዚህ ከአረመኔ አሸባሪ ቡድን ነፃ ለማውጣት እንደመሆኑ በርግጠኛ ሆኜ ተሰሆን በትክክለኛ ወሳኝና መስዋዕትነት እየከፈለ መሆኑ በርግጠኛ ሆኜ መናገር እችላለሁ ጀግና መከላከያ ሰራዊታችን እያደረገው ያለው መስዋዕትነት ከምንም በላይ ለትግራይ ህዝብና ለትግራይ ህዝብ ነው ከዛም የኢትዮጵያ ህዝብ ያሽባሪ ለዘራብን የመጥፎ የዘር በሽታ ለማስወገድ ከምንም በላይ ግን መከላከያ ሰራዊታችን እየሰራሉ ለኔ ቤተሰቦች ነው ለትግራይ ህዝብ ነው ይሄንን ጠቅቄ አውቃለሁ አዎ ከሃዲዎች ጥቂት አሽባሪዎች የሥርዓቱ ተቀላቢዎች በሶሻል ሚዲያ ላይ ቢያሽከረክሩ የትግራይ ህዝብ ማንነት ክብር ግን በራስ ያውቃለሁ የትግራይ ህዝብ ይሄንን ሀቅ ያውቃል መከላከያ ሰራዊታችን የትግራይ ህዝብ አለንታ ነው ሃያ አንድ አመት ሙሉ ከህዝባችን ውስጥ የተቀመጠው መከላከያ ሰራዊታችን ከጀርባው የወጋው አረመኔው አሸባሪ ቡድን ነው በትግራይ ህዝብ ስም የሚያጨበረብሩ ትግርኛ ተናጋሪው ወንበዴ ከሃዲ የናጡት ነካሽ ነው ይህንን ለማይገባህ ለማይሰማህ ትግራይ ተወላጅ የምትል በትግራይ ህዝብ ስም ለምታጨበረብር ደግሜ ነግርሃለሁ ከሃዲ ነህ አንተ የትግራይ ተወላጅ ከሆንክ በዚህ ሰዓት የመከላከያ ሰራዊት ሰዓት የምትቆምበት ሰዓት ነው ጀግና መከላከያ ሰራዊታችን ለትግራይ ህዝብ ያላደረገው ነገር ንገረኝ መከላከያ ሰራዊታችን የናጡት ተካሾች ገለውታል ብቻ ሳይሆን አርደውታል ይህ በአለም ታሪክ ታይቶ አይታወቅም ለዛውም ለትግራይ ህዝብ እንጀራ ሆኖ ላገለገለ እንደ እንጀራ ሆኖ ይያጎረሰ ለነረ ህዝብ ያለውን ላካፈለ መከላከያ ሰራዊታችን ደሙን ለደገሰ በከረምት ከማህበረሰባችን ጋር ሲያጭን በጋ ላይ ምርቱን ሲሰበስብ በትርፍ ሰዓቱ ከቤተሰቦች ጋር የተዋለደ ስራን ተምተዋል አዎ ሚስቴክ በአድዋ ልጅ ነች ብሎ አንዱ መከላከያ ሰራዊት ሁለት ልጅ ወልጃለሁ አለ ከዚህ ማህበረሰባችን ጋር የተዋለደ አብሮ የኖረ ለዘላለም ይህንን ነው ያረድከው ይህን ያረደ ስርዓት የምትደግፍ አንተ የትግራይ ልጅ አይደለህም ከሃዲ ባንዳ የባንዳ ልጅ ነህ ዋጋ ትከፍላለህ አንድ ቀን ልቦናህን አስተካክል እያንዳንዱ ዲያስፖራ ማን እንደሆነ እናውቃለን በገንዘብ ተደጉመህ የወጣ በኢትዮጵያ ህዝብ በደህንነት በአማካኝነት የወጣ በኢትዮጵያ ህዝብ የተማርክ ነህ እኮ በኢትዮጵያ ህዝብ ላበትና ምን ጥፍጣፊ በኢትዮጵያ ህዝብ ግብሬ ተማርከኮነ ይሄን እንዴት ትክዳለህ ከአሜሪካን ኢትዮጵያ የገባው ከኢትዮጵያ አሜሪካን የገባው በየት ይመስላል ማስማተኛ ስለሆንክ አሸባሪው ህወሓት በጎጥ የተሰራ ስርዓት አንተን የሚፈልጉን የድህነት ሰዎች እየመጣ ስለዋሰለ ነው ይሄ ነው ዋናው እናውቀዋለን እና ማናቸው አሜሪካን የሚኖሩት የስርዓቱ ቅጥረኞች የትግራይ ህዝብ እኮ በድህነት በልመና ውስጥ ያለ ስርዓት እኮ ነው ህዝባችን እኮ አሁንም ለሆዱ ራብ እየተቃያለ ህዝብ እኮ ነው ለዚህ ህዝብ ያይገባው ይሄ ስርዓት ይሄ ህዋት የሚባለው አሸባሪ ቡድን ለትግራይ ህዝብ የናጡት ነካሽ ነው ኪዶናል የከደው ለመከላከያ ሰራዊት ብቻ አይደለም ለትግራይ ህዝብ ነው የካደው የተካደው የትግራይ ህዝብ ነው ከምንም በላይ የትግራይ ህዝብ ተክዷል በአሁን ሰዓት የትግራይ ህዝብ ግፍ ላይ ስቃይ ውስጥ ተገልጧል በዚህ በአሸባሪው በስፋት ነጋ በጌታቸው አሰፋ ሲል ህፃናት እየረገፉ ናቸው ያለ እድሜያቸው መሳሪያ አስታጥቆ እሳት ውስጥ ማግዳቸዋል ለዚህ ለመደግፉት እሱም ተጋርዱ በሐቂ ከአዳማ ጠላማት ክንድሽህ ብሱኸ ንመከላከያ ሰራዊት ብዝነስርዓት ዘሃረመ ዝነብደበ ስርዓት ከመይ ራ ክንድግፍ ትግራዋይ ትኾን ከስኻ ከመይ ገና ክንድግፍ ንኽእል ኣብዚ ሕጂ ሰዓት መከላከያ ሰራዊት ዶክን ኣለንተና ትብሉ ነበርኩም ዝኩሉ ዓመት ኣነ ይህ ደገ ይድግፎ ነረ ግን እንታይ ትብሉ ነርኩም ዘለና ውሕስናና መከላከያ ሰራዊት ወይ ነበርኩም ይኹን ኣንቱም ጠለማት ካሓዳማት ብስሩ ትግራዊ ኣበይ ከም ዘሎነ ናይ ህዝቢ ትግራይ ክብርን መንነት ዘይትፈልጡ ህዝብና እዘ ይኮነናትኩም ህዝቢ ትግራይማ ንፈልጦና ትሓቂ ኣብ ሑመራ ከመይ ሰልፊ ተቐቢልዎ ኣብ በዓል ኩሉ ከተማታት ከመይ ተቐቢልዎ ንሪኦ ኣለና ኢና ጠለማት ጉጅለ ዓሌታውያን ጉጅለ ንፈልጦ ክልና ኩሎኹም መብዛሕትኩም ደቂ ዓድዋ ኢኹም
አለታዋን ጉጅለደቅ አድዋይኹም እዚ ሐቂና ክንፋልጥኸን ከሐዳማት ጠላማት መብዛሕትኹም ኩሎኹም አለታዋን ጉጅለ አድዋይኹም ናይቲ ስርዓት ተጠቃሚ እወ ካብ ሑመራናት ዘረፈትት ናብ ዓድዋ መፅእ ካብ ሽረናት ዘረፈ ይኹም ንዓድዋ ይመፅእ ካብ ቴንቤናት ዘረፈ ንዓድዋ ተጠቀምቲ ኢኹም ግን ትጥቅም እዚ ዋጋ የብሉ ንትግራይ ህዝብ ኣይጠቅምን እዩ ከም ትግራዋይነት ክኣደው ከብለና ኣይክእልን እዩ ኣብ መወዳእታ ሰዓት ኢኻ ዘለኻ ኩለኻ ክንፋለጥ ኢና ሞት ንዓሌታውያን ጉጅለ ዓወት ንህዝቢ ትግራይ እዚ ኣይተርፍን እዩ ክነግረካ እየ ግን ኩለኻ ረሳሕ ታሪክ ትገድፈ ኣለኻ ህዝቢ ትግራይ ኣብ መወዳእታ ሰዓት ዘለዎ እንኳን ደስታላችሁ ለማንኛውም ሽሬ ከተማ በጀግና መከላከያ ሰራዊታችን ስር በቁጥጥር ስር ውላለች። አዎ ሽሬ ትናንትና ትናገር ነበር የሽሬ ህዝብ በረሃብ ልዩ ኃይሉ እየረገፈ እንደነበር አውቀናል። መከላከያ ሰራዊታችን እዚህ ላይ ሰራው ትልቅ ተጋድሎ ያለ ጦርነት መንገድ ዘግቶ በአድዋ በዚህ በዘጋግቶ ምንም እንዳይንቀሳቀስ አድርጎ ነበር። የስተመጨረሻ ልዩ ኃይሉ ሳይወድ እጁን እንዲሰጥ አድርጓል። ሽሬ እንዳስላሴ ሙሉ ቁጥጥር በመከላከያ ሰራዊታችን አለች። ጀግናው መከላከያ ሰራዊታችን ለትግራይ ህዝብ ያለው አለኝታና ክብር አሳይቷል። ለዚህ ነው ሙሞትለት ለጀግናው መከላከያ ሰራዊት ለዚህ ነው ጀግና ህዋሃት የደበደበው ለትግራይ ህዝብ ሲል ያለ ጥይት ከቦ ጠበቃቸው በትግስት። ሽሬ እንዳስላሴ አለም ይባላው መሰራ ደበደው እነሱ ይተኩሳሉ መከላከያ ሰራዊታችን ወደ ህዝብ አለበተኩስ አምስት ቀኑ ዛሬ ነበር። እነሆ ጀግናው መከላከያ ሰራዊታችን ልዩ ኃይል የትግራይ ሳይወድ አሁን ወደ እጅ መግባት ሰጥቷል። ምክንያት የሚበላ የሚጠጣ የለም። ሸሪንዳ ስላሴ ነግራችሁ ነበር ከዚህ ተዘግቶ ነበር ሁሉ ነገራቸው። ትናንትና ተናግሬ ነበር የሽሬ ህዝብ ተርቦ እንደነበር ሁሉ ይወጣ ነበር። ምክንያት የሚበላ የሚጠጣ የለም። መብራት የለም። ጨለማ ውስጥ ናቸው። ልዩ ኃይሉ የሚበላው ኮቸሮ አቅቷል። ምክንያቱም ከሌሎች አካባቢ ትግራይ እንዳይገቡ መንገድ ተዘግቶ ነበር። በአድዋ ሰቆን ገባ ነግራችኋል። በዚህም ነሸራሮ በሙሉ በሙሉ ተዘግቶ ነበር። መግቢያ መውጫ አሳጦት ነበር። ሽሬ ከተማ ላይ ያለምንም የነበረውን መሳሪያ ደብድቦ መጨረሻ ላይ በትዕግስት ጠበቃቸው መከላከያ ሰራዊታችን። ታሪክ እንደሚሰራ ነግሬያቸዋለሁ። አካቦ አጥምዶ በረሃብ በቃኝ እስኪል ውሃ ጠማኝ እስኪል እጅ ወደ ላይ እስኪል አድርጎታል። ለዚህ ነው መከላከያ ሰራዊታችን ጀግና ብቻ ሳይሆን አለኝታ የትግራይ ህዝብ ነው። በትነ ትግራይ ህዝብ አንድ ጥይት አይተኩስም። ህዝባችንን ያለው ፍቅር እያሳየ ነው። ለህዝባችን ብቻ አይደለም፣ ልዩ ኃይል እንኳን ድርቅ ላለው በብልጣ ብልጥን እያሸነፈ ያለው ልዩ ኃይሉን ከመተኮስ ከመግደል አይታችኋል። ሲርበው ምን እንደሚያደርግ ከቦ ነው የሚጫወትበት። ባይዘው ሁሌ የምናገራችሁ አንተ ተናግራችሁ ነው መከላከያ ሰራዊታችን እናንተ እንደምታስቡት አይደለም። የህወሓት አጀንዳ ሰምታችሁ ከጀርባው እንዳይመታው። አሁን ከጀርባው የሚመታበት ሰዓት አይደለም። መከላከያ ሰራዊታችን ትግራይ ቤቱ ነው። 21 ዓመት የኖረበት ቤቱ ነው ትግራይ። መከላከያ ሰራዊት የትግራይ ተወላጅ እኮ ነው ያለበት። የአማራ፣ የኦሮሞ፣ የሁሉም ብሔር ብሔረሰቦች እኮ ነው። ይህ ማለት ትግራይን ጠንቅቆ የሚያውቅ ነው። መከላከያ ሰራዊታችን ከጫፍ እስከ ጫፍ ሀገራችንን ያውቃል። አለኝታችን ነው። ድል ለመከላከያ ሰራዊታችን። ታሪክ ቀንቶናል። ከሃዲዎች እያየን ያለ ነው። ዶክተር ቴድሮስ አድሓኖም በእውነት የትግራይ ተወላጅ ስማችን ሊያሰድብ ነው አውቃለሁ። እነዚህ ከሃዳሞች፣ ሆዳሞች፣ ጥቂት ጉጅሌዎች የትግራይን ህዝብ በስሙ ለማጭበርበር ክፋት እየሰሩ ናቸው። ባለቀ ሰዓት እንኳን ክብር ቢኖረው እኔ አሁን ክህደዋል እየተባለ እየሰማን ያለ ሙሉ መረጃ ከመንግስት አልሰማንም ግን ክህደት እንደፈጸመ ይሰማን ያለው። ለእኔ ክህደት መፈጸሙ ዛሬ ነው ያየሁት። እንዴት ብትለኝ ለጀግና መከላከያ ሰራዊታችን አንድ ሰከንድ እንደረሰጠን ከዚህ በላይ ክህደት የለም። ለእኔ ክህደት እንደፈጸመ ሙሉ መረጃ እንኳን ባይኖር ለእኔ ትልቁ ክህደት ሆኖ የሰራው ዶክተር ቴድሮስ አድሓኖም ለመከላከያ ሰራዊታችን አንድ ደቂቃ ክብር ውስጥ አልቻለም። ይሄ ትልቅ ክህደት እንደፈጸመ በራሱ አረጋግጧል። ፔጁን ስከታተለው ነበር። እረፍት ላይ ያለው ምንም ችግር እንደሌለው እንግዲህ ምን እየሰራ እንደሆነ ግልጽ ነው። እነዚህ ከሃዲዎች እውነት እነዚህ ሰዎች የትግራይ ህዝብ ናቸው? ሳስበው ይከብደኛል። እውነት እነዚያ እናቶች የትግራይ እናቶች የትግራይ አባቶች እነዚህን አፍርተዋል ወይ? በምን ታምናለህ? እነ ዶክተር ቴድሮስ አድሓኖም ከትግራይ ህዝብ ማህፀን ከወጡ እንዴት መከላከያ ሰራዊትን የጨፈጨፈ በመላው ዓለም ያለ ህዝብ ህፃን ሳይቀር እንኳን ክብር እየሰጠ ለመከላከያ ሰራዊታችን በኢትዮጵያ ህዝብ እንባ ዲፕሎማሲዎች ጫና ድጋፍ ወደዚህ ወደ ስልጣን ያበቃውን ህዝብ እንዴት ክብር መስጠት ያቅተዋል? ብዙዎች እኮ ዶክተር ቴድሮስ ሲል የትግራይ ተወላጅነቱን ተውና እንደ ኢትዮጵያዊነት እንሰብረዋል። በዚህ ምክንያትም ብዙዎች ሲተቹት ቆይቶ ከመጨረሻ ላይ ከጎኑ ቆመውለታል። ለምን? በኢትዮጵያዊነት ህወሓት እንኳን ቢሆንም ትናንት ያጠፋው እኮ ቢኖርም ዛሬ ግን ኢትዮጵያን ወክሎን እየሄድ ያለውን ከጎኑ እንቁም በሚል ሁሉ ቁሟል። መላው የኢትዮጵያ ህዝብ የተበደለ የተጨቆነ ህዝብ ሳይቀር ብዙዎች ታስረው እንኳን የወጡ ሳይቀሩ ደግፈዋል። ይህን አውቀዋለሁ። ብዙዎች ታስረው ስቃያቸው ሲበሉ የነበሩት በህወሓት በነ ዶክተር ቴድሮስ አድሓኖም ሲሸፉባቸው የነበሩ እንኳ ሳይቀሩ ደግፈዋል። እዚህ ላይ መጨረሻ ላይ ለምን? ለሀገራችን ክብር ብለው
ለኢትዮጵያ ነው አትስማችን አጥራል በሚል ህዋሃትነቱን ረስቶ አይደለም ግን ምንድነው እናት ሀገራችን አንዳለች ለሁላችን አንድ ምታረገን ግን ይሄ ከዳተኛ የናጦት ነካሽ አሁንም ክህደት ፈጸመ አንድ ደቂቃ እንኳን ለመከላከያ ሰራዊት ክብር አሰጠው አንድ ደቂቃ መስተካከተው አሾልኮ ግን ከህዋሃቶች ጋር እየሰራ መሆኑ ለኔ ሙሉ ማረጋገጫ ነው ከዚህ በኋላ ምንም ጥርጥር የለውም ዶክተር ቴድሮስ አድሃኖም መንግስት እንኳን መግለጫ ባያወጣ ራሱ ባሳየው የዛሬ ክህደት ለኔ ሙሉ ለሙሉ ዶክተር ደብረጽዮን ከህዋሃት ጁንታው ቡድን ጋር አሸባሪ ቡድን ጋር እየሰራ መሆኑ ግልጽ ነው የናጡት ነካሽ መሆኑ አሁን ዛሬ አስመስክሯል አላህ ሰለሞን ምንድን ያደርገን ያለው ለዶክተር አቢ አንቋሸሸ ይገርማል አንተ ከሃዲ የሀገር መከላከያ ሰራዊት ጥሪ አቅርቦል 1990 ዓመተ ምህረት ክህደት የወጣህ እኮ ነህ አንተ የኢትዮ ኤርትራ ጦርነት ክህደት ያመለጥክ አሉላ ለመሆን ባይዘው ለመላው ኢትዮጵያ ህዝብ አሉላ ማን ነው ሰለሞን ከበደ ንጉስ ይባላል ለምን በሱ ማይጠራም ለምንስ ማባቱ አይሰራም የማንነት ቀውስ ያለው ነው የበታችነት ስሜት ያጠቃው ቆሻሻ ወንድም አይመስል የወንዶች ሰላላኪ የህዋት ባለስልጣኖች ሲመጡ የራሱን ሚስት እንኳን የራሱን ፍቅረኛው አሰለው እንደምስል በርግጠኛ ሆኜ ለመነግራችሁ ይሄን በማረጋገጫ ገርል ፍሬንዱ መጠየቅ ይቻላል ግዜ ይመጣል አሁን የነበረችው ገርል ፍሬንዱ አሳልፎ ለስብሃት ነጋ ሰጣ ሰው ነው ይሄ ራሱ ሲጫው ፍቅረኛው ለነበረችው ለስብሃት ነጋ አብራውን ተኛ የሰጠ ልጅ ነው ይሄ ልጅ ማለት ይሄንን በማረጋገጫ ነግራችኋለሁ ግዜ ይፈጣል አሁን ሊፈሩት ይችላሉ ዋጋውን እናሳየዋለን በስነ ስርዓት አውጥተን እናናግራቸዋለን እነዚህ ናቸው ከሃዲዎች ዶክተር ቴድሮስ አድሃኖም እንዴት ነው የሚያስበው በዚህ ሰዓት የትግራይ ህዝብ ምንድነው የሚፈልገው ወይስ አያውቅም እነዚህ ከዳተኞች ማለቃ ያላቸው እነዚህ የትግራይ ህዝብ አይወክሉም ሆነ መንገራቸው የትግራይ ህዝብ በእነዚህ ጥቂቶች ጁንታ ቡድኖች ሊሰደብ አይገባም ብዙዎች ግራ ይገባቸዋል የትግራይ ህዝብ እንዴት እናምናለን አዎ ጀነራሎች ይክዳሉ እዚህ ጋር ይክዳሉ ግን ጅግኖች እንዳሉ ወቁ መረጃውን የሚሰጡን የታሪክ አደራ ያለባቸው ያሉላ ልጆች አሉ ያጽ ዮሐንስ ልጆች አሉ ያሉላ አባነጋ ጀግኖች አሉ የስባ ጋር ልጆች አሉ እነዚህ ከዳተኞች ነገዋጋ ያገኛሉ አሁን እየፈረሰ ያለ ስርዓት ላይ ዶክተር ቴድሮስ አድሃኖም የሰራው ክህደት ለኔ የመጨረሻ በታሪክ ይቅር አይባልም ለመከላከያ ሰራዊታችን ክብር አንድ ደቂቃ ይቀርዋል በኢትዮጵያ ህዝብ ስም ነው ዛ ያወጣው ኢትዮጵያን ወክለ ነው አሁን እዚህ ጋር ያለው WHO ቁጭ አልከው በኢትዮጵያ ህዝብ ስም ነው የኢትዮጵያ ህዝብም የሚቻለውን አድርጓል ብቻ ሳይሆን ስፖንሰር አድርጓል ያ በኢትዮጵያ ህዝብ ገንዘብ ነው ግን ከዳተኞች የናጡት ነካሾች በስተመጨረሻ የሚሰሩት ስራ ይሄ ነው ለዚህ ነው ለምን ይመስላችኋል የትግራይ ህዝብ ሁሉ አንድ ነው ለማስባል የትግራይን ህዝብ ስም ለማቆሸሽ የዛ የተባረከ ምስኪን ህዝባችን በእምነቱ የጸና የሰው የማይፈልግ በጽፍሩ ሰርቶ የሚያድር የትግራይ ህዝብ ስም ለማቆሸሽ ይሄዱበት ያለ አሁንም እውነት ልንገርህ ስርዓቱ ፈርሷል ብቻ ሳይሆን ተበላልቷል ነገ ግን የት ቆመ እንደምትሄድ እናያለን ታሪክ ቆሻሻ ሰራ በመጨረሻ ሰዓት ላይ እንኳን አንድ ደቂቃ ለመከላከያ ሰራዊት መቆም አቅቷል ስንቶች ሆስፒታል እንኳን ተኝቶ በሆነ ሰዓት እየቆመናቸው ህፃናት ሳይቆር በሆነ ሰዓት ለመከላከያ ሰራዊት ክብር እየሰጧቸው ዶክተር ቴድሮስ ግን የህዋሃት አሽከር መሆኑ አንድ ደቂቃ ለመከላከያ ሰራዊት ክብር መስጠታቀተው የትግራይ ህዝብ እነዚህ አልወልድች እነዚህ ቆሻሻዎች ትርፍራፊ ከየት እንደመጡ አናቅም የትግራይ ማህፀን እነዚህን ከመትወልድ መሃል ምትቀር ይችላል እነ ጌታቸው አሰፋ እነ ስብሃት ነጋ እንደዚህ አይነት ጨምላቆች እነ አቦይ ጻየ ባይዘወይ ብዙዎች ይገርመናል ይሄ ስርዓት ቆሻሻ መሆኑን ልንገራችሁ አባይ ወልዱ የትግራይ ፕሬዝዳንት የነበረው ምን ይላል መሰላችሁ ወልቃይት ላይ ሄዶ ወልቃይት የምንፈልገው ሴቶቻችሁና መሬታችሁን ነው ወንዶች አንፈልጋችሁ ሴቶቻችሁና ሰውላ እነዚህ ነው ያለው ይሄ ቆሻሻ ስርዓት የወልቃይት ዘምድ የሚያምጸው ለምን እንደዛ አመረረ መሰላችሁ የወልቃይትን ህዝብ እንደዚህ ያለው የትግራይ ክልል ፕሬዝዳንት ሆነ አባይ ወልዱ ናቸው ሰው አይመስልም እንኳን መልኩ የነዚህን ያህል ናቸው እነዚህ ቆሻሻዎች በትግራይ ህዝብ ስም የሚያጨረብሩ ከዳተኞች የወልቃይት ህዝብ የትግራይ ህዝብ አሜን ብሎ የተቀበለ ህዝብ ነው ዛሬ አይደለም የዛሬ ሲመሰረት ጀምሮ ሆን በላይ መሰረተ ከሽሬ የመጡ ሰዎች ናቸው አብሮ ከወልቃይት ጋር በፍቅር የኖረ ህዝብ ነው ከዳተኞች እነዚህ ግን የወልቃይት ህዝብ እና የትግራይ እንደዚህ ህዝብ ለዝ ለማጣላት የማይሄዱበት የለም አድዋ ቆሻሾች እነዚህ ጉጅሌዎች እናጸናቸዋለን በህግ ይጠየቃሉ ሁመራ ያስተዳደሯት ከላይ እስከታች በሙሉ የአድዋ ጉጅሌዎች ናቸው ኢሳያስ ዓለም ገብረ ዋሂድ ኢሳያስ ደስታ ዓለም ገብረ ዋሂድ እነወድ አቦገርቹ ስንቶች ተስፋይ ራማ ስንቶች ተስፋይ ብርሃነ ስንቶች መዘርዘን ይችላልን ከላይ እስከታች ህዝቡ ሲበዘብዙት የነበሩት በልዩ ኃይሉ በፖሊሱ ህዝባችን አሰቃዩት እነዚህ የጉጅሌ የስባት ነጋ ቡድኖች ናቸው አሁን ሰላም ወጥራል ሁመራ ህዝብ ነጻ ወጣለች ወልቃይት ራያም እንኳን ደስ አላችሁ ራያ ራዩማ
ደጀን አሰፋ ያደረከው ያለ ትግል በጣም ማርከ ጀግና ልጅ ነው በእውነት በርቱ ህዝብን ከምንም በላይ ለህዝብ ስትቆም ሁሉም ታሪክ ያስታውሳል አንድ ቀን ትሞታለህ በምንም ነገር ሞታችን አይቀርም ግን ለህዝብ ቆምና ይዛኔ እውነቱን ታገኛለህ መሞታችን አይቀርም እንቅፋት ይሆነናል ምንም ይመታናል ሰርቀንም ስናጭበርብር ልንሞት እንችላለን ሞት ለማይቀር ለሀገርህ ሙት ለወገንህ ሙት ይሄ ነው ያለልህ ኢትዮጵያን ያሳደገን በኢትዮጵያ ህዝብ ንብረት የተማርነው እርስ በርስ ምንድን ነው የሚያለያየን ብሔርተኝነት ጎጠኝነት ጥንብ ቆሻሻ ነው ነገ እርስ በርስ ያባላል አሁንም እንኳን ደስ አላችሁ ሽሬ ከተማ ነጻ ወጣለች ልዩ ኃይሉ እንዳለው በሙሉ በረሃብ ምክንያት እጁን ሰጥቷል ይሄን ነው የምነግርህ የጠቅላይ ሚኒስትር ዶክተር አብይ አህመድ እኔ በእውነት ምን እንደምገልጽ ለዚህ ሰውዬ ምንም እኔ ዶክተር አብይ ለኔ ነግሬያቸዋለሁ ወንድሜ ጓደኛዬ አባቴ እናቴ ሁሉ ነገር ነው በጣም ይገርም ነው ዶክተር አብይ ማለት ዶክተር አብይ ማለት ለሁሉም ነገር ቅርብ ነው ለህዝባችን ለትግራይ ህዝብ ያደረገው ያለ መስዋዕትነት ትግስት እኔ ማመን ነው የሚያቀተኝ ክብር ለዶክተር አብይ አህመድ አዎ አንተ መከላከያ ለኔ አዎ ለአንተም ክብር ይገባሃል ለዚህ ነው እንለው ዶክተር አብይ አህመድ ለትግራይ ህዝብ ያደረገው ያለው ውለታ አንድም የትግራይ እነዚህ የሚባሉ ተወካዮች እንኳን በፍጹም አስበው ታያቁም ለትግራይ ህዝብ ያለው ክብር እንደ ዶክተር አብይ በታሪካቸው አይታወቅም ህዋት ለህዝብ ለትግራይ ታግያለሁ ይላል አንድም እንደ ዶክተር አብይ ቅንጣት ታክል እንኳን አላደረጉለትም አስበውለት ያያቁም ለህዝቡ የህዋት ወደ 35 ፋብሪካዎች ታሽገዋል ውርስ ሆነዋል ይሄን ጽፎበት የነበረ ነው ዶክተር አብይ ክብር ይበገባል በስተመጨረሻ ይሄን አድርገሃል ትግስትን አደንቃለሁ ግን ይሄን ብያለሁ የሥርዓቱ ዋናው የገቢ ምንጭ መዝጋት ነበረበት ቱሌት ግን አሁንም አመሰግናለሁ ለፍልፍ ያለው የሥርዓቱ የሚባሉት የገቢ ምንጭ በሙሉ ያሸባሪ ድርጅት ኢትዮጵያ ውስጥ ምን ያረጋል ያሸባሪ ድርጅት የሚባል በሙሉ ኢትዮጵያ ውስጥ ቁጭ ብሎ ምንድነው ያረጋው ባየር ለደበደበ ለዛም ጎረቤት ሀገር ቆደ ይደበደበ እኮ ነው የኢትዮጵያን የትግራይ ህዝብ ስም ለማስጨፍጨፍ ኤርትራን ይደበደበ እኮ ነው የትግራይና አማራ ለማጣላት አማራ ክልል ላይ ይደበደበ እኮ ነው ከፈለገ ለምን ሌላ ነገር አይሰራ መከላከያው ላይ ደብደብ ግን ጎንደርና ባህር ዳር ሆን ተብሎ ኤርትራ ላይ ሆን ተብሎ ለምን ይሄ ሁለቱ ህዝቦች የረጅም ዓመት አንድነት አለ ከአማራና ከኤርትራ ህዝብ ጋር ያለው የዘላለማዊ የማይበጠስ ገመድ እሱ ለበጠስ የሄደበት መንገድ ነው ኢሳያስ አፈወርቂ ክብር ይገባሃል አዎ ፕሬዝዳንት ኢሳያስ አፈወርቂ ሁሌም አደንቀዋለሁ በጣም ነው የምወደው ለምን ሆነ ባላቅም እንደ ፕሬዝዳንት ኢሳያስ ንጹህ ኢትዮጵያዊ ለኔ የለኝም ንጹህ ኤርትራው ንጹህ ኢትዮጵያዊ ኢሳያስ አፈወርቂ ለኔ ከስባት ነጋ በላይ ኢትዮጵያዊ ለኔ ኢሳያስ አፈወርቂ ነው ደጋግሜ ተናግራለሁ ፕሬዝዳንት ኢሳያስ አፈወርቂ ለኢትዮጵያ ህዝብ አለኝታችን እመነኝ ነው ብለ ታሪክ ማስመስክሯል አሳይቶናል ይሄን ነው መንገር ያለው አሁንም የትግራይ ህዝብ በእነዚህ ቆሻሾች አይሳደው ቆሻሾች እናጥላቸው ቆሻሾች ይጸዳሉ የትግራይ ህዝብ ነገ ታያለ ታሪክ ይሰራል በኢትዮጵያ ውስጥ የማይደራደር ህዝብ ነው ያለን አይተናል እኮ የተማረከችው ልጅ እጇን የሰጠችው ልጅ ስምሽ ማን ነው ኢትዮጵያ የትግራይ ህዝብ ልጁን ኢትዮጵያ ብሎ የሚጠራ ህዝብ እኮ ነው ከዚህ ነው የቻይና ባንዲራ አምጥተው ይሄን ህዝብ ለማሸሽ እኛ ቀይ ቢጫ አረንጓዴ ባንዲራችን የትግራይ ህዝብ ይሄ ነው የምናውቀው አርማችን ማንንም አይነጥቀንም በህግ መንግስት መሰረት ኮኮብ ያለው አርማ መንግስታችን አምናለሁ እሱ ግን የትግራይ ህዝብ ቀይ ቢጫ አረንጓዴ ባንዲራችን ይሄ ባንዲራችን ነው እምነታችን ነው መንግስት ያለው እንደገናለን ግን ይሄን የህዋት ጃንዳ ያለው ባንዲራ እናወጣለን ያ የቻይና ያመጣብን የሰይጣናዊ ባንዲራ ይቃጠላል ቦታ የለውም ከዚህ በኋላ ይሄ ነው ምነግረ አሁንም በመከላከያ ሰራዊታችን አንዳንድ ምተናፍስ ነገር እርግጠኛ ሆኛ ነገር መከላከያ ሰራዊታችን በጣም በሳል ስነልቦና የበሰለ ጠቅላይ ሚኒስትር ዶክተር አብይ ክብር ለዶክተር አብይ በጣም ጠንካራ በስነልቦና የጠነከረ መከላከያ ሰራዊት ያለን በስትራቴጂ የበሰለ ነው ያለን ሁሉም ነገሩ በጣም የተቀናጀ ስራ ነው የሚሰራው ከስር መተው ኦፕሬሽን ያደርጉ ይሄ የማይቀር ነው ግን መከላከያ ሰራዊት በጣም በስሮ የሚሰራ ነው መስዋዕትነት ከፍሎ ድል የሚያመጣ ጅግና መከላከያ ነው ያለን ህዋቶች በጀርባን መጣለን ኦፕሬሽን መጣ የህዋት ውሸት ፕሮፖጋንዳ ማለቂያ ያለው አሁንም ደግመዋለሁ ጀግና መከላከያ ሰራዊታችን ልታመኑ ይገባል መላው ኢትዮጵያ ህዝብ ጠንካራ በኢትዮጵያውነት ስለ ልቦና ይዳበረ ለሀገር ድንበሩ ለዘላለም የሚሞት የሚያኮራን አለን የሚለው መከታችን ነውና መከላከያ ሰራዊታችን ምንም ከጀርባ ይመጣበትም ቆረጣ ይመጣበትም ማን
እጄ ሰጠ የሸሸ የህዋት በሙሉ ተመለሰ ቱሎ ባምሳት አይመለስም። ምክንያቱም ሸሽቶ ጥግ ላይ ሆኖ እየሰማን ያለው የወገኖች እንደም ያያየን ያለው በሆነ ሰዓት የህዋት የውሸት ፕሮፖጋንዳ ነውኮ ባይዘው የህዋትን ከምንም በላይ ሰቀላት እኛንን የኢትዮጵያ ህዝብ የሳይ ውሸት ፕሮፖጋንዳ አመን ብለን እንቀበላለን። ሚዲያዎችን አራገበች ድራማ ሰራች ብዙ ዶክመንተሪ ሰራች ጀግና ያልሆነችው ጀግና ይሆነች ራስዋ ህዋት አዲስ አበባ የገባችው በህዋት ታዝላን በኤርትራ በሻቢያ ታዝላነች በኤርትራ ህዝብ ታዝላነች። ይሄን እንዴት ይካዳል? ጀግኖች ነበሩ ህዋት? አዎ። ግን ሙሉ ለሙሉ ብቻው እንዴት ተመጣውልች? ኤርትራ እንዴት ይካዳል? ሻቢያ እንዴት ይካዳል? ባዴንስ ወለት ክደዋለ ኦዴንስ እንዴት ይካዳል? እነዚህ ብቻውን እኛ ብቻ ነን ስግርጎች እነሱ ብቻ ቢሆኑ ትግል የላቸው ውሸት። ይሄን ነው መንገር። አሁንም በአንድነት መቆም አለብን። አንድነታችን ነው ኃይላችን። እርስ በርስ አንበላላ። ዘረኝነት ጥምቆታሻው በጣም ይገርመኛል። ሁሉ ጊዜ እርስ በርስ ብቻ ነው የምንበላላው። በዚህ ባል በመጨረሻ ሰዓት ላይ እንኳን እርስ በርስ ምንበላለት አይገባ። በአንድነት ቆቆም ኢትዮጵያውነት ይበልጥብናል። እኔ ማምነው ይሄን ብቻ ነው። በኢትዮጵያውነት እስከተጓዝንስ ማንንም አይሸንፈንም። ኢትዮጵያውነት ውበት ነው። ኢትዮጵያውነት ምስጢር ነው። ኢትዮጵያውነት አሸናፊነት ነው። ይሄ ነው መያዝ ያለብህ። ለልጅ ለልጆች ማውረስ ያለብህ ጎጥህ ቢሄድ ምናምን ሳይሆን ኢትዮጵያውነት አውርስ። ከገንዘብ ከመታወርሰው ልጅ ሀፍት ከመታወርሰው ትምርትና ዕውቀት ከዛ አንደኛ ኢትዮጵያውነትን አውርሰው። ኢትዮጵያዊ መሆን ልጅን አውርሰው። ታሪክ አታበላሽበት። የፈለገው ኢትዮጵያዊ የወደዳትን ያግባ ልጅ ታግባ ልጅህን አከተመ ዘረኝነት ጥንብ ቆሻሻ ነው በለው። ይሄን ካደረክ ትውልድ ይድናል። አከተመ አመሰግናለሁ ወገኖቼ። በጣም ቸኩያለሁ ስራም ስለምገባ። የህዋት ሞት የትግራይ ህዝብን ሳይ ነው። የህዋት ሞት የመላው ኢትዮጵያውያንን ሳይ ነው። የህዋት ሞት የኤርትራውያንን ሳይ ነው። ድል ለትግራይ ህዝብና ለመከላከያ ሰራዊታችን። ኢትዮጵያውነት ከዘር በላን። አመሰግናለሁ።